እንደምን ከረማችሁ ውድ የኢትዮጵያ የዓለም ብርሃን ቤተሰቦች። በዚህ ቪዲዮ እዚህ የቀረብኩት ኢትዮጵያ የዓለም ብርሃን መልእክት 2:13 ላይ ለእስልምና ተከታዮች በሙሉ የተላለፈውን መልእክት 2:13 ላይ በንባብ መልክ አቀርበዋል ነው። መልእክት 2:13 ላይ በእስልምና እምነት ውስጥ ላላችሁ ሁሉ የእግዚአብሔርን ሕዝብ ጨፍጭፎ ቤቱን አፍርሶ በከፋ ጥላቻ ተሞልቶ በሕዝበ ክርስቲያን ላይ ዘምቶ መኖር ይቻላል ብላችሁ እጅግ ብዙ ርቃችሁ ሄዳችኋል። እስካሁንም እየሄዳችሁ ነው። በኢትዮጵያ ምድር በቅንነትና በየዋህነት ብትስተናገዱ፣ ስር ሰዳችሁ እንግድነትን ረስታችሁ ይህን ሕይወት የሌለውን እምነታችሁን በቅድስት ምድራችን ዘርግታችሁ የአገሪቱን ከተማና ገጠር የጥቅም አውታራችሁ አድርጋችሁ ተዋልዳችሁ ከብራችሁ ቤት ንብረት ገንብታችሁ የእግዚአብሔርን ሕዝብ ሜዳ ላይ ወርውራችሁ ንብረቱን ወራችሁ ተቀምጣችኋል። ይህም አልበቃ ብሏችሁ የበዙ የህዝበ እግዚአብሔርን ህዝብ ገድላችኋል። እጅግ ብዙ ንጹህ ደምን አፍሰሳችኋል። ይህም አልበቃችሁ የበዙ የእግዚአብሔርን ህዝብ ገድላችኋል። እጅግ ብዙ ንጹህ ደም አፍሰሳችኋል። ትክክል እንደ ሰራ እንደ ባለመብትም ትፎክራላችሁ። በገዛ ሀገሩ በእምነቱ የተገፋው የኢትዮጵያ ህዝብ ግን የእግዚአብሔርን ፍርድ ሲጠብቅ ቆየ። ያለው የጥፋት አስተዳደር ደግፏችሁ አድራጊ ፈጣሪ ሆናችኋል። በዓለም ላይ የሚታየው እልቂት በእናንተው የጥፋት መምህሮች የተቀየሰ ነው። በገዛ ወገናችሁ ሞት ፈርዳችሁ፣ አንዱ አክራሪ፣ ሌላው አላሊ፣ አንዱ ሱኒ፣ ሌላው ሺያት፣ እንዲሁም ዋቢያ በሚልና በተለያየ የጥፋት መመሪያ ታጥቃችሁ ያለቃችሁን የዲያብሎስን ስራ በግንባር ቀደምትነት በመፈጸም ላይ ናችሁ። 1482 ዓመት ያሳለፈው የጥፋት ተልኳችሁ ይደመሰሳል፣ ከነ ምልክቱ ይጠረጋል። እናንተ በፈጣሪ ፈቃድና ሀሳብ ላይ የዘመታችሁ ናችሁ። የእውነት ጠላቶች ናችሁ። ስለሆነም ፍርዳችሁ ጌታ እንደ ፀሐይ አውጥቷል። እንደ ሌላው ጣዖት አምላኪ ሁሉ የእናንተም እጣ ፈንታ ከምድረ ገጽ መጠረግ ብቻ ነው። በኢትዮጵያ ምድር እንኳን ልትኖሩባት ምልክታችሁም አይገኝም አይታይምም። የሚሆነው ይህ ነው። አንዲት ሀገር ታላቋ ኢትዮጵያ ትታነጻለች፣ ትቆማለች። አንድ ህዝብ ታላቁና የተወደደው በፈጣሪ የታመነው የኢትዮጵያ ህዝብ በዓለም ሁሉ ፊት ይነግሳል፣ እንደ ለመለመ ወይራ ያብባል። አንዲት እምነት ተዋህዶ ኦርቶዶክስ ብቻ እንደ ፀሐይ የምታበራ ምድር ትሆናለች። ዓለምን ሁሉ አንቀጥቅጠውና በፈጣሪ ህግ አስረው የሚገዙ የእግዚአብሔር የታመኑ ልጆችና ባሮች የተዋህዶ ኦርቶዶክስ አርበኞች የሚነግሱባት ኢትዮጵያን ታያላችሁ። ይህንንም የሚያዩት ደግሞ ከውስጣችሁ ተጸጽተው የሚመለሱ ብቻ ይሆናል፣ ለምስክርነትም ይቆማሉ። ስለዚህ በተመካችሁበት ሆናችሁ ጠብቁ። ያስተዋላችሁ ደግሞ ለእውነተኛይቱ የተዋህዶ ኦርቶዶክስ እምነት ነገ ዛሬ ሳትሉ ሳይጨለምባችሁ እጃችሁን ስጡ፣ በፈጣሪ እጅ ውደቁ። ሌላ ማድረግ የምትችሉበት ነገር የለም፣ ከሁለት አንዱን መምረጥ ብቻ ነው። የዘላለምን ሞትና የስጋንም ሞት ወይም ደግሞ የዘላለምን ህይወትና በስጋን መባረክ እንዲሁም እውነተኛ የእግዚአብሔር ልጅ መሆን። ከዚህ ውጭ ሌላ መንገድ የለም። እኛም ትእዛዙን ለመፈጸም ከአምላካችን ብርሃን ኃይላት ጋር ቆመናል። ጨለማ ይጠፋል፣ ብርሃን ይነግሳል። አንዱ ባለበት ሌላው ተጻራሪ አይኖርም። ልብ ብለህ አድምጥ። የሰው ዘር በሙሉ እግዚአብሔር አብ አባታችን፣ እግዚአብሔር ወልድ አባታችን፣ እግዚአብሔር መንፈስ ቅዱስ አባታችን፣ አንድ አምላክ አባታችን ስሙ ይባረክ፣ አሜን። ረጅም ጊዜ ትዕግስት በኋላ
ቅን ፍርዱን እንደ ፀሐይ ያወጣ አምላካችን የተመሰገነ ይሁን፣ ስሙ ይባረክ። አምላካችን 2000 የምሕረት ዘመን ለገሰ፣ አመጻችንን ከደነ፣ ሸፈነ፣ ታገሰ። የታመኑ ልጆቹ ሲገደሉ፣ ለአውሬ ሲጣሉ፣ የመጫወቻ ሜዳ ማድመቂያና በእነሱ ስቃይና ሞት መደሰት እንደ መዝናኛ ሆኖ ሲያልፍ በሮም ያለው ኮላሲያስ ስቴዲየም የቆመ ምስክር ነው። ጌታ ዝም አለ። ከአፉ የወጣውን ቃል የሚያውቅ ጌታ ጽዋው እስኪሞላ ጠበቀ። አያት ቅድመ አያቶቻችሁ፣ ቅምቅም አያቶቻችሁ፣ ምንጅላቶቻችሁ በእግዚአብሔር በጎች ደም ሲንቦራጨቁ፣ አገር ሲገነቡ፣ ግዛት ሲያስፋፉ፣ ሀብት ሲሰበስቡ፣ በአመጻቸው ሲገፉበት፣ በመጠነኛ ቅጣት ታገሰ። የቀደመው እባብ ልጆች በአመጻቸው ገፉበት። እውነትን አጥፍተው ከጌታ የወጣውን ቃል አጣመው፣ የራሳቸውን ስጋ ፍላጎት ጨምረው ቀንሰው፣ እውነት የሚመሰክሩበትን ንቀው አጥፍተው አሳደው በምትኩ የዲያብሎስን ድርሰት ለዓለም ሁሉ አስተማሩ። እናንተም ልጆቻቸው ከእነሱ አብልጣችሁ ተገበራችሁ። በዘመናዊ ጥበብና ዘዴ ለዓለም ሁሉ በተናችሁ። አረም ከተመቸው እህልን ይውጣል። የጨለማ ጊዜ ለሌባና ለቀጣፊ ይመቻል። በመሆኑም 2000 ዘመን የዘለቀ የጨለማ ስራችሁ፣ አቅማችሁና እውቀታችሁ እስከፈቀደ ድረስ፣ የዲያብሎስንም እውቀት እስከደረሰበት ድረስ የጥፋት ስራችሁን ይበጀናል ያላችሁትን ሁሉ ስራችሁን ጨረሳችሁ። ዛሬ ግን በቃ፣ ዘመናችሁ ተደመደመ። የማያልፍ የማያልቅ የመሰላችሁ ዘመን አለቀ። ታሪክ ወደ መሆን ትሸጋገራላችሁ። እንግዲህ ይህ መልእክት በእስልምና እምነት ውስጥ ላለ ሁሉ ለእያንዳንዱ ሁሉ ፍርድ የተጻፈበትን መልእክት 2:13ን ይመለከታል። ስላዳመጣችሁኝ